ጣና አስተልን ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በእያላችሁበት እንደምንቆያችሁ 7 ሰዓት ነው አሁን ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የዛሬ ረቡዕ አራት ማዘን አሁን ይጀምራል አበይት ነጥቦቹን እናስቀድም ነው መንግስት በተቆጣጣራቸው የትግራይ አካባቢዎች ሰብአዊ እርዳታ ለማድረስ ዝግጅት ማድረጉን አስታወቀ በሀገሪቱ ዘላቂ ሰላም ለማስፈን ማህበረሰባዊ የግጭት አፈታት ሴቶችን ማጠናከር እንደሚገባ ተገለጸ። ዘጠናኛው ዓለም አቀፍ የፖሊስ ድርጅት ኢንተርፖል ጉባኤ በህንድ ኒው ደልሂ የተካሄደ ነው። ኃላፊነታቸውን በመጠቀም ያጭበረበሩና አስገድዶ በመድፈር ወንጀሎች የተጠረጠሩ አራት የጸጥታ ኃይሎች ክስ ስለተመሰረተባቸው የሚተነትን ዘገባ ማጠናቅረናል። ሰላሙን ኃይለ ኢየሱስ ነኝ አብራችሁን ቆዩ በቅድሚያ መንግስት በተቆጣጣራቸው የትግራይ አካባቢዎች ሰብአዊ እርዳታ ለማድረስ ዝግጅት ማድረጉን አስታወቀ አካባቢዎቹ መሰረታዊ የሆኑ አገልግሎቶችን የማስጀመር ስራዎችም ይከናወኑበታል ተብሏል ንብረት የተሆነ ዝርዝሩን ይዟል የሀገር ሉዓላዊነት ለማስከበር እየተወሰደ ባለው የመከላከል ስራ አላማጣ ኮረምና ሽሬ ከተሞችን መቆጣጠሩን መንግስት ይፋ ማድረጉ ይታወሳል። የሽብር ቡድኑ ህወሓት ከኢትዮጵያ ጠላቶች ጋር በመቀናጀት የሀገር ሉዓላዊነትን አደጋ ላይ በመጣሉ መከላከያ ሰራዊት የመከላከል ስራውን እንዲገፋበት ምክንያት ስለመሆኑም መንግስት አስታውቋል። በንጹሃን ላይ ጉዳት እንዳይደርስ ሰራዊቱ በጥብቅ ዲሲፕሊን እየተመራ የመከላከል ስራውን እየተወጣ ነው ያለው መንግስት በተቆጣጣራቸው የትግራይ አካባቢዎች ሰብአዊ እርዳታ ለማድረስ ዝግጅት ተደርጓልም ብሏል። ለዚህ ስራ መሳካትም ከልዩ ልዩ የእርዳታ ድርጅቶች ጋር እንደሚሰራ የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ ገልጧል። ከሰብአዊ እርዳታ ተቋማት ጋር በመቀናጀት ሰብአዊ እርዳታ ለማድረስ መንግስት አማራጭ መንገዶችን እያሰፋ ስለመሆኑም የመንግስት ኮሙኒኬሽን አገልግሎት መግለጫ ያሳያል። የሽሬ አውሮፕላን ማረፊያን በመጠቀም እርዳታ ማድረስ እንደሚቻልም የመንግስት ኮሙኒኬሽን አገልግሎት ማክሰኞ ዕለት ባወጣው መግለጫ ላይ አረጋግጧል። በሰሜን ጎንደር ወደ ሽሬ እንዲሁም በኮምቦልቻ ደሴ ወልዲያ ቆቦ አላማጣ የሚወስዱ መንገዶችን ክፍት በማድረግ ሰብአዊ እርዳታን በቀላሉ ለማድረስ መንግስት እየሰራ እንዳለ ማስታወቁም ይታወሳል። እነዚህ ሁሉ ስራዎች የሽብር ቡድኑ በኢትዮጵያ ሉዓላዊነት ላይ አደጋ ለመጣል እየሰራ ቢሆንም መንግስት በተቆጣጣራቸው የትግራይ አካባቢዎች ንጹሃን ዜጎች ድጋፎች እንዲደርሳቸው ያለውን ቁርጠኝነት ማሳያዎች ናቸው። የሽብር ቡድኑ መሪዎችና ታጣቂዎችን በማስወገድ ንጹሃኑን የትግራይ ህዝብ ነጻ እንደሚያወጣውና ወደ ተረጋጋ ህይወቱ እንዲመለስ እንደሚያደርግ መንግስት ደጋግሞ ሲገልጽ ቆይቷል። የሀገር ሉዓላዊነት ለማስከበር እየተወሰደ ባለው የመከላከል ስራ መንግስት በተቆጣጣራቸው የትግራይ አካባቢዎችም ህዝቡ ነጻነቱን ማግኘት ጀምሯል። ነጻነቱን ያገኘው ህዝብ ደግሞ መሰረታዊ አገልግሎቶችን ማግኘት ስላለበት መንግስት አገልግሎቶችን አስቀጥላለሁ ብሏል። መንግስት በተቆጣጣራቸው አካባቢዎች ፈጥኖ አገልግሎት ማስቀጠል እንደሚችል የመጀመሪያው ዙር ወረራን ቀልብሶ በትግራይ ሙሉ አገልግሎቶችን ያስጀመረበት አጋጣሚ ማሳያ ሆኖ ይጠቀሳል። በወቅቱ 100 ቢሊዮን ብር ከክልሉ በጀት በ8 እጥፍ የሚበልጥ ገንዘብ በመመደብ ለትግራይ መልሶ ግንባታ ስራዎች አውሎ እንደነበረም ይታወሳል። የሽብር ቡድኑ ህወሓት ግን ጦርነት በመክፈት በትግራይ ክልል የመልሶ ግንባታ ስራዎች እንዲቋረጡ አድርጎ ቆይቷል። የኤሌክትሪክና የቴሌኮሙኒኬሽን አገልግሎቶችን ለማስቀጠል የተሰማሩ ሰራተኞች በሽብር ቡድኑ መገደላቸውም የሚታወስ ነው። አሁን ላይ ህዝቡ ሰብአዊ ድጋፍ እንዲያገኝ መሰረታዊ አገልግሎቶችም እንዲቀጥሉ መንግስት ጥረት እያደረግኩ ነው ብሏል። መንግስት ይህን ሲያደርግ ለትግራይ ንጹሃን ፈጥኖ ደራሽነቱን የሚያሳይ ሲሆን የአሸባሪው ህወሓት ቡድንን ፕሮፓጋንዳ ሲያስተጋቡ የነበሩ አካላት ፍላጎትንም ያሸንፍበታል። ለዚህ ስራ ሁሉም ኢትዮጵያውያን አንድ ሊሆኑ ይገባቸዋል። በሀገሪቱ ዘላቂ ሰላም ለማስፈን ማህበረሰባዊ የግጭት አፈታት ሴቶቻችንን ማጠናከር እንደሚገባ ተገለጸ። የሰላም ሚኒስቴር ከደቡብና ከሲዳማ ክልሎች ለተውጣጡ የካቢኔ አባላት በዘላቂና ሁለንተና የሰላም ግንባታ ፕሮግራም ላይ ትኩረቱን ያደረገ የምክክር መርሃ ግብር በሐዋሳ አካሂደዋል። ሩት ወርቁ ተከታትለዋለች። የሰላም ሚኒስቴር ከደቡብና ሲዳማ ክልሎች ከተውጣጡ የስራ ኃላፊዎች ጋር በዘላቂና ሁለንተናዊ ሰላም ግንባታ ላይ ያተኮረ ውይይት አካሂዷል። የደቡብ ክልል ርዕሰ መስተዳድር አቶ እርስቱ ይርዳ በክልሉ ባለፉት ዓመታት ተከስቶ በነበረው የሰላም እጦት ብዙ ዋጋ ተከፍሏል ብለዋል። ዘላቂ ሰላምን ለማምጣት ችግሮችን በንግግር መፍታት ይገባል ያሉት ርዕሰ መስተዳድሩ የግጭት አፈታት ላይ ያለውን ማህበረሰባዊ እሴቶች መጠቀምና ማጎልበት ይገባልን ብለዋል። በሰላም እጦት ምክንያት የብዙ ዜጎቻችን ይወታተናል። ዜጎቻችን ተፈናቅለዋል።
የግልና የመንግስት ሀብት በከፍተኛ ሁኔታ ውድመት ደርሷል። ይሄ ጉዳዩን ገባ ብለን ብናየው ለዚህ የዳረገን ነገር በቀላሉ በንግግር በመክክር በመደማመጥ የማህበረሰባችንን እሴት በመጠቀም ልንፈታቸው እንችላቸው የነበሩ ጉዳዮች በዚህ መንገድ አያያዛችን ባለማማሩ ወይም ትኩረት ባለመስጠታችን ዋጋ እንድንከፍል ሆኗል። የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በክልል አደረጃጀት ጥያቄ ምክንያት የተከሰተውን የሰላም ችግር መልሶ እንዲያንሰራራ ለማድረግ የሚጥሩ አካላትን ሴራ በሁለቱም ክልሎች አመራሮችና በመላው ማህበረሰብ ተሳትፎ ማክሸፍ መቻሉን ተናግረዋል። በደቡብና ሲዳማ ክልል ህዝቦች መካከል የነበረውን መልካም እሴት ለማጥልሸትና በቀጠናው ሰላም እንደሌለ ለማስመሰል ጥረት ሲደረግ እንደነበረም ጠቁመዋል። የሲዳማ ክልል በአደረጃጀት ጥያቄ ምክንያት ተፈጥሮ የነበረው የሰላም እጦት መልሶ ወደ ነበረበት ለማምጣት የከፈልናቸው ዋጋዎች ሁላችንም የደቡብ አመራርም የሲዳማ ክልልም በጋራ በከፈልናቸው ዋጋዎች ዛሬ የሲዳማ ክልል የሰላም ደሴት ሆና ትገኛል። የሰላም ሚኒስትር ዴታ አቶ ታዬ ደንዳ በሀገሪቱ የተቀረጸው የሰላም ፖሊሲ ብቻውን ትርጉም የሌለው በመሆኑ የዘላቂ ሰላምና ሁለንተናዊ ሰላም ግንባታን ለማስፈጸም የተለያዩ ስራዎች ሊሰሩ ይገባል ብለዋል። ኢትዮጵያ ላይ በተለያየ አቅጣጫ በሰሜንም በውስጥም የሚታዩ የሰላም እጥረቶች አሉ። እነዚህ እንዲስተካከሉ እንፈልጋለን። መፈለግ ብቻውን ግን አይበቃም። መፈለግ መመኘት ብቻውን አይበቃም። መስራት ያስፈልጋል ማለት ነው። እንደ ሰላም ሚኒስቴር የሰላም ፖሊሲ አውጥተናል። በተለያየ ደረጃ ከክልል ሰላምና ጸጥታ እንዲሁም ሌሎች ባለድርሻዎች ጋርም ባለፈው ተወያይተናል። ፖሊሲው ብቻውን ትርጉም የለውም። አሁንም ፕሮግራም ያስፈልጋል ብለን የዘላቂ ሰላምና የሁለንተናዊ ሰላም ግንባታ ፕሮግራም ቀርጸናል። ሁለቱም ክልሎች በሀገር ሰላም ግንባታ ላይ የጋራ ተግባቦት መፍጠርና ማህበረሰቡ በሰላም ግንባታ ላይ ያለውን ግንዛቤ እንዲያሳድግ መስራት እንደሚገባ ተመላክቷል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በያላችሁበት በቀጥታ እየተላለፈ የሚገኘው ኢቲቪ 4 ማዕዘን እንደቀጠለ ነው። ሁለተኛው ዙር የተፈጥሮ ሳይንስ የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና በተለያዩ የከፍተኛ ትምህርት ተቋማት ዛሬም መሰጠቱን ቀጥሏል። እዚህ ጉዳይ ላይ ልንቆይ ነው የተወደዳችሁ። በዚህ በአዲስ አበባ ዩኒቨርሲቲ እየተሰጠ ያለውን የፈተና አሰጣጥ ሂደት በተመለከተ ተጨማሪ መረጃዎችን ልታጋራን ዘጋቢያችን ማህሌት ታደለ በቀጥታ መስመራችን ላይ ትገኛለች። ሰላም ማህሌት፣ እንደምን ቆየሽ? በትናንትናው ዕለት ጀምሮ እንግዲህ መሰጠት የተጀመረው የ12ኛ ክፍል የተፈጥሮ ሳይንስ ተማሪዎች በአዲስ አበባ ዩኒቨርሲቲ አፈታተኑ ምን ገጽታ አለው? ያንቺን ትዝብት አክለሽ ልትነግሪን ትችያለሽ? አመሰግናለሁ ሰለሞን። እንግዲህ ቀደም ሲል አንተም እንዳነሳኸው የ12ኛ ክፍል የማጠቃለያ ፈተና ሁለተኛው ዙር ከትናንትና ጀምሮ መሰጠት ጀምሯል። እንግዲህ አዲስ አበባ ዩኒቨርሲቲም ፈተናውን እየሰጡ ከሚገኙ ዩኒቨርሲቲዎች መካከል አንዱ ነው። ወደ 19,000 የሚጠጉ የተፈጥሮ ሳይንስ ተማሪዎችን በ9 ካምፓሶች ተቀብሎ እያስተናገደ እያስፈተነ ነው የሚገኘው የአዲስ አበባ ዩኒቨርሲቲ። እዚህ እኔ የምገኝበት ዋናው ግቢ 6 ኪሎ የሚገኘው የአዲስ አበባ ዩኒቨርሲቲ ዋናው ግቢ ደግሞ ወደ 6,000 አካባቢ የሚሆኑ ተፈታኝ ተማሪዎች እየተስተናገዱበት ነው የሚገኘው። አሁን እኛ ተገኝተን ዞር ዞር ብለን በተመለከትነው መሰረት ፈተናው በጥሩ ሁኔታ ሰላማዊ በሆነ መንገድ ተማሪዎችም በተረጋጋ መልኩ እየተፈተኑት እንደሚገኙ ለመታዘብ ችለናል። ትናንትና የሂሳብና የእንግሊዝኛ ፈተናዎችን ነበር እየተፈተኑት። ዛሬ ደግሞ ማለዳ ላይ አፕቲቲዩድ ተፈትነዋል ተማሪዎቹ። ከሰዓት የፊዚክስ ፈተና እንደሚጠብቃቸው ነው የሰማነው። ቀሪዎቹን ፈተናዎች ደግሞ 3 ፈተናዎች ይቀሯቸዋል። የባዮሎጂ የኬሚስትሪ ፈተናዎች ይቀሯቸዋል። እነዚህን ፈተናዎች ደግሞ እስከ አርብ ማለዳ ድረስ ተፈትነው ያጠናቅቃሉ ተብሎ ነው የሚጠበቀው። እንግዲህ ቀደም ሲል የማህበራዊ ሳይንስ ተማሪዎችን በዚህ በአዲስ አበባ ዩኒቨርሲቲ ሲፈተኑ ፈተናውን ያለምንም ችግር በመልካም ሁኔታ ማጠናቀቃቸው ይታወሳል። በአጠቃላይ ግን አዲስ አበባ ዩኒቨርሲቲ የፈተና ሂደቱ የፈተና አሰጣጡ ምን ይመስላል የሚለውን እንዲያብራሩልን እንግዳ ጋብዣለሁ። እንግዳዬ የአዲስ አበባ ዩኒቨርሲቲ የፕሬዚደንቱ ልዩ አማካሪ የሆኑት ኢንጂነር ውባየሁ ማሞ ናቸው። ከሳቸው ጋር
ጥቂት ቆይታ አደርጋለሁ። ኢንጂነር ለጊዜው ትጅግ አድርገይ ነው ማመሰግነው። እንግዲህ በአጠቃላይ ቀደም ሲል ስናነሳው ነበር ፈተናው በምን አይነት መልኩ እየተሰጠ ነው? ምን ገጽታለው? የገጠሙ ችግሮች ሳሉ ወይ? እንግዲህ ያው ፈተናው ከተጀመረበት ጊዜ ጀምሮ አዲስ አበባ ዩኒቨርሲቲ ታክስ ፎርስ አቋቁሞ በክብር ፕሬዝዳንቱ ቢመረ ታክስ ፎርስ አቋቁሞ ፈተናውን አስጀምሯል። የመጀመሪያ ፈተናውም በመልካም በሚባል ሁኔታ ተጠናቋል። የተለያዩ እንከኖች ገጥመው ነበር በፈተናው ጊዜ። ያንን ችግር ደግሞ አሁን ከነበረው እንከን በፊት ከነበረው ችግር ተምረን እንደ አዲስ ማስተካከያ አድርገን በስርዓት ሁለተኛውን ፈተና አስጀምረናል። አሁን ላይ ምንም አይነት ችግሮች የሉም። በፊት ተማሪዎች ሩማቸውን የማየት የምግብ ምናምን አይነት ችግሮች ተፈጥሮ ነበር። ግን አሁን በተለየ ሁኔታ በየአካባቢው እንደምታዩ ከካፍቴሪያ ውጪ የተለያዩ ካፍቴሪያዎች ገብተው በዚህ ውስጥ ስልካቸውን ሳይዙ ምንም ነገር ሳይዙ ፈተናውን የሚያውቅ ነገር በማያውቅ መንገድ ባለ ነገር ሁላ እዛ ላይ ተቀምጠው ምግብ እያቀረቡ የምግብ አገልግሎት፣ የውሃ፣ የመጠጥ የተለያየ አገልግሎት እየሰጡ ነው የሚገኙት። ተማሪዎቹም በዚህ ልክ አውቀው ራሳቸውን ገዝተው ያንን ተጠቅመው ወደሚያነቡበት ስፍራ እየሄዱ አንበው ከጨረሱ በኋላ ፈተና ክፍላቸው ቀርቦ ፈተና እየተፈተኑ ነው በሰዓት የሚገኙት። ስለዚህ አሁን እንደምታዩ ዛሬ አጋማሽ ፈተና ላይ ደርሰዋል። ተማሪዎቹ አርብ ነው አምሳለ ከዚህ የሚወጡት። እንግዲህ ያው መልካም አይነት ሂደት ነው ያለው። ተማሪዎቹ ራሳቸውን የሚመዝኑበት መስፈርት ከፍተኛ እንደሆነ የሚያሳይ ነው። ሲወጡ ስንጠይቃቸው አይ ኮረጃ የለም የሚሉ ተማሪዎች በጣም በርከት ብለዋል። ያ ማለት ደግሞ የሰሩትን ብቻ የሚመዘኑበት የሰሩትን ብቻ የሚያዩበት አጋጣሚ ነው። ያላቸውን ደረጃ የሚያዩበት ተማሪዎች ነገ እኔ ማነኝ ብሎ የሚያስብበት መንገድ የምታስብበት መንገድ የሚፈጠርበት አግባብነት ነው በይሳት ያለው እና ተማሪዎች ነገም ከነጎዳም ይሄ ድርጊት የተደረገው ራሳቸውን የሚመዝኑበት ራሳቸውን የሚያውቁበት መስራት ምን ያህል ዋጋ እንደሚያስከፍል አለመስራት ምን ያህል ዋጋ እንደሚያስከፍል መስራት ምን ያህል ንጉስ እንደሚያደርግ ይህን ነው። ነገ ጠዋት እነዚህ ተማሪዎች ተመርቀው ወደዚህ ተቋም ሊመጡ ይችላሉ። አዲስ አበባ ዩኒቨርሲቲ ሊገቡ ይችላሉ። የተለያዩ ዩኒቨርሲቲዎች ሊሄዱ ይችላሉ። ይሄ ግን በውጤት ከሆነ አዲስ አበባ ዩኒቨርሲቲ አንደኛ ዓመት ላይ ገብቶ የሚያባረር ሁኔታ አይኖርም ማለት ነው። ተማሪዎች ራሳቸውን በራሳቸው የመመዘን አቅሙ ስለሚኖራቸው ማለት ነው። ጣና መሰግነው እንደ ተከታተላችሁት ነው እንግዲህ ተመልካቾቻችን፣ የአዲስ አበባ ዩኒቨርሲቲ በጥሩ ሁኔታ ያለምንም ችግር ፈተናውን እየሰጠ ነው የሚገኘው። ቀደም ሲል እኔም ያልነገርኳችሁ ኢንጂነር ሲያብራሩልን እንደነበረው የፈተና ጊዜ ስለሆነ ማንም ሰው ስልክ ይዞ መግባት፣ ከውጭም ሌላ ሰው መግባት አይቻልም። እኛም ወደዚህ ስንገባ አስፈቅደን ስልኮቻችንንም ሳንይዝ ባዶ እጃችንን በካሜራ ብቻ እንድንገባ ነው የተደረገው። ጥብቅ ቁጥጥር ነው እየተካሄደ ያለው። ተማሪዎች ደግሞ በግቢ ውስጥ በተረጋጋ መንፈስ ፈተናቸውን እየወሰዱ እንደሆነ መመልከት ችለናል። በተለይ ደግሞ ቀደም ሲል የማህበራዊ ሳይንስ ተፈታኞች የመጀመሪያ እንደመሆናቸው የነበራቸው ፍርሃት፣ የነበራቸው ጭንቀት በአሁኖቹ ተማሪዎች ላይ አይስተዋልም። በዚህኛው ዙር እየተፈተኑ ያሉ ተማሪዎች ከቀደመው ትምህርት ወስደው ፈተናውን በመልካም ሁኔታ እያካሄዱ እንደሆነ ተመልክተናል። ባልደረባችን መሀሌ ታደለ በቀጥታ መስመራችን ተገኝተሽ ማብራሪያዎችን ስለሰጠሽ እናመሰግናለን። እንግዳሽንም እንደዛው መልካም ቀን። ምቹውን መንገድ መርጠው ቀኑን ሲጀምሩ ያለምንም እንግልት ካሰቡበት ይደርሳሉ። ባሉበት ሆነው ለፈለጉት ሰው ገንዘብ ለመላክ ለፈጣን የክፍያ አማራጭ የአገልግሎት ክፍያዎችን ለመፈጸም ተጨማሪም ከውጭ ሀገር የሚላክሎትን ገንዘብ ቀጥታ ወደ ሲቢኢ ብር ሂሳቦ ማስላክ ይችላሉ። እነዚህን ሁሉ ፈጣንና ምቹ አገልግሎቶች ሲቢኢ ብርን ተጠቅመው ያግኙ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
تملسنال كإتيبي زينارات مازن غارناشو أشباري هو وحات بتصاصات يه پروپوغاندا زمچام يتغرق اللي هزبن هيوت زاري ميا مساقاق اللي جنيال بليلا زينا كتموچن يتكو عطري مي جنيو منغست يسوه ارداسا يمي كرب باچون منغدوش يامچات چمنو زغابيشن سود دول ماس لبورنو وقتا يه مادنا غريا بحرياتن بتملكتيا زغاد جو تنقرال تكتاتلو تنان نملسالن انقوان اسكاليلاو كراسو غار تقبابتو كاندم ملكا موساني لايدر سولم ميوكو اشب باريو بودن هوهات سلام زاريم ركو يتسكالا يم ميدر سوبتك انو لمن كرسو ركو ليتسكالا اندى چالك ممر مري لكم اكاون ورورو وي غفت رو بمسبر كتسكالا بتمتال للا نيو يبودنو يامس انيالج تابايو نو قلب اللاهوت چره لبتنو عينت مانن كمانس اندم يوتا بكتو يالتالي يلت يه شبر نفسو بودن تلانت لراسو يتترف الرفز اقاسيل بالتاق الدبيسل تانزمن بهز بهلونا سيكالد نورال لزيا تقبي كتات لتابك او سيقبا اهونم يعني كاد الرساو ساقوك ايلك ببدل منقدو اند تملال لسنو شنفتونم هنا تنكاريون بقلت امرات اكميل اللو يه يشبر تانيوش سبسب بهز بهلونا انجي براسو مسوات النت يمياكنا ونو አንዳችም ተግባር የለውም ቡድኑ የሰላሙ መንገድ ምን እንደሆነ ባይጠፋውም የሽብር ተልእኮ የሰጡትን አካላት አላማ ለማስፈጸም የትግራይ ክልል ህዝብን ሽፋን አድርጎ መልሶ ሌላ መስቀልቅል መልሶ ሌላ አደጋ እየደቀነበት ነው ሲለው መወራረጃ ሲሻው መደራደሪያ ቀብድ አድርጎ ያዘውን የትግራይ ክልል ማህበረሰብ ያሳሳተ ድንጋይ ወርወራውን እንዲቀላቀል ደግሞም እንዲቆስልና እንዲሞት ካደረገ በኋላ እዚያው ተመልሶ ይወሸቃል ተጠሩን ተወራውሮ መስታወት ቤት ውስጥ عند مقبات مالتنا بانصارو منغستيهن نافراش بودن نطلو لممتات ويم لهجت لالمابقات اهونم تنقاق يالتليون طرت يادرغ يگنيال برات يمينطاون امس انيا بري ليلوچون رفت ساينسو نطلو لماوطات باللبلحات يه اهون بكللو بودنو سقاي طرابتن حزب هيوت سلميتادق يه كطنت جمرو ببودنو غرسر يترغت زاريم كافنانص اموطات يالچالون ماهبرسب بيانس نص اير سلمياسگني አሸባሪው ቡድን ደግሞ በሌላ የተለመደ የከፋ ስራው ተጠምዷል ይህ እንዳይሳካ ወጥሮም እንደሚያደርገው በክላሽ አልሆን ሲለው የፕሮፖጋንዳ ጥሩምባውን ያነሳል አንስቷልም በዚያም ከመድረገጽ ሊያጠፉ ሊፈጁህ ነው ያለ የማደናገሪያ መርዙን ይነሰንሳል ቀጥሎ የሚመጣው ውጡ ከጎንም ተሰለፉ የሚል ውትወታ ሲሆን በዚህ ጥሪ አይኑን ለማሸት የሚሞክረው የጭካኔ ርምጃ ሰለባ ይሆናል ይህ የቡድኑ ዘመን ጠገብ መገለጫ ቢሆንም ጀግናው የፌድሪ መከላከያ ሰራዊትና ሙሉ ጸጥታ ኃይሉ ግን ለዚህ አጥፊ ኃይል ሌላ አድሜ ላለመስጠት እየሰሩ ይገኛሉ መንግስትም ለችግሩ የፖለቲካ መፍትሄ ለመስጠት የሚደረገውን የሰላም ንግግር ጥረት በሙሉ እጁ መቀበሉን ያረጋገጠ የሀገሪቱን የግዛት አንድነት አደጋ ላይ ላለመጣል አስፈላጊውን የማስተጋገስ ስራ ማከናወኑን ይገፋበታል ህዝቡም በተለይ ደግሞ የትግራይ ማህበረሰብ ከተሞችን ያለከፋ ሰዋዊ ቀውስ እየተቆጣጠረ ከመገኘው መከላከያ ሰራዊት ጎን መቆም ይገባዋል ቡድኑ ሲነካ የጮሁ ጩኸትም እንዲበራከት የሚያደርጉ ያላማ ወንድሞቹ በተለይ እንዲባለው ጊዜ ሊፈጽሙ የሚሰናዱለት ጥፋት የተስፋ ቆራጮች አካሄድ እንደሆነ በመረዳት ባለፉበት በተገኙበት ሁሉ ሊያስከትሉት የሚችሉትን ቀውስ ቀድሞ መከላከል አስፈላጊ ነው ሁሉ ነገር እንዳለቀ ያልተረዳው የሽብር ቡድኑና ግብራብሮቹ ዜጎችን ሌላ የህይወት ዋጋ ማስከፈሉ ፋይዳ የሌለው መሆኑን መረዳት የሚችሉበት ትክክለኛ ወቅት ነው ይህ ጊዜ መንግስትም በመግለጫው እንዳስተዋወቀው በትግራይ ክልል የሚገኙ የህብረተሰብ ክፍሎች ከጦርነት ቀጠና ራሳቸውን በማራቅ የቡድኑ ከንቱ አላማ መገልገያ ከመሆን መቆጠብ ይጠበቅባቸዋል ለአሸባሪው ቡድን የማያልቅ የግል ጥቅም ሲሉ የታጠቁ አካላት ደግሞ ከውድ ነፍሳቸው በፊት እጃቸውን ሊሰጡ ይገባል ከወደቁ መንፈራገጥ ትርፉ መላላት እንዲሉ መንግስት እስካሁን በተቆጣጣራቸው ከተሞች የሰባው እርዳታ የሚገባባቸው መንገዶችን እየከፈተ ይገኛል ይህንን ግጭትና መዘዙን ያስከተለው አሸባሪው ህወሓት ቢሆንም መንግስት ደግሞ ግቡ ተጋጭቶ ከመሸነፍም ወዲያ ለዜጎች ጠብ የሚል ፋይዳ መፍጠር ነው ይህንን ታሳቢ በማድረግ በህብረት ሰርቶ ፍትን ይህንን ሊቀይሩ ደምችል የሀገር ልማት ማዞር የሁሉም ዜጋ ቀዳሚ ትኩረት ሊያገኝ ይገባዋል ሃያራተኛው የጤና ዘርፍ አመታዊ ጉባኤ ነገ በሐዋሳ ከተማ ይጀምራል። በቅድመ ጉባኤ መርሃ ግብሩ የጤና ሚኒስትሯ ዶክተር ሊያ ታደሰ፣ የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳ ኃይሉ፣ በሐዋሳ ከተማ አስተዳደር የጤና ተቋማት እንደዚሁም በጤና ኤክስቴንሽን አተገባበር ሞዴል ቤተሰቦችን ጎብኝተዋል። 24ኛው የጤናው ዘርፍ ጉባኤ ፍትሃዊና ጥራት ያለው የጤና አገልግሎት ለሁሉም በሚል መሪ ሐሳብ ነው እየተከበረ ያለው።
زي قدر لين كوي يعلن بقدر زوريات تجمعري من رجال أدرسن زجاجي عشان ميكائيل جزوك هوا سابقة ثامس مراتش لا يجنيال سلام ميكائيل ده من كوي بكرم غوبينيت مرها قبرنا موديل بمي بالو يتناط قامات غوبينيت وش لا يتلال فوان نان ملك توش دمني على لوناتشو سب سب بارجلت نغرنت تشلالة ملكام ما بسجن الله سلمون هيرتينياو يات إنا زرفا متاعي جواي زارين تمرول سوست كانت بزي بهاس هاي كيلال بزي جواي لما ساتف يا فيدرال الملكات أشوت قامات نزيم دمو يكللت إنا بيرو يسرها لافيوش نزيم بات إنا وسكتريت سماروت إنا تقامات متمرو بزي زرف مر مر ميدرجو أكلات زي هاسا تجين توال غريبان إن يانت يه يات إنا زرف متاعي جواي بات إنا زرف لي يتكنا ونو أبيت تكبراتن بمجم جم كتاياك تاج أشل ماسك متنا كتقامات قرب كن جيت لما سرات ميسلو وساني وتشيم የተላለፉ በትም ጭምር ነው የዘንድሮው የ24ኛው የጤናው ዘርፍ አመታዊ ጉባኤ ደግሞ በአንኛነት ጥራት ፍትሃዊና ጥራት ያለው የጤና አገልግሎት ለሁሉም በሚል መሪ ቃል ነው በዚህ በሐዋሳ ሚካኤደው ማለት ነው ዛሬ እንግዲህ የጤና ሚኒስትሯ ዶክተር ሊያ ተስፋዬ እንደዚሁም ደግሞ የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተሩ ዶክተር መሳይ ኃይሉ በዚህ በሐዋሳ በመገኘት በቅድመ ጉባኤው ለት ማለት ነው በዛሬው ለት ሁለት እና ሶስት ጤና ጣቢያዎችን ጎብኝቷል የሚሊኒየም ጤና ጣቢያ እንደዚሁም ደግሞ የአዳሬ ጤና ጣቢያን ጎብኝቷል እነዚህ ጤና ጣቢያዎች ሞዴል ተደርገው የሚታዩ ናቸው ከዛ ባሻገርም ደግሞ በጤና ኤክስቴንሽን ፓኬጅ ሞዴል ሆኖ እናትን ቤትም እንዲሁ ተገኝተው ተመልክተዋል እንግዲህ በአጠቃላይ ጉብኝታቸውን በተመለከተና ነገ በሚጀምረው 24ኛው ጉባኤ 24ኛው የጤና ዘርፍ ጉባኤን በተመለከተ ሐሳብ እንዲሰጡን የጤና ሚኒስትሯን ዶክተር ሊያ ተስፋዬን እዚህ ጋብዣቸዋለሁ ዶክተር ለጊዜው በጣም አመሰግናለሁ እንደው አጠቃላይ ዝግጅቱ ምን ይመስላል ከዚህ እንጀምር እሺ አመሰግናለሁ እንግዲህ የ 24ኛው አመታዊ ጤና ጉባኤ በሲዳማ ብሔራዊ ክልላዊ መንግስት እንግዲህ የዚህ አመት እየተካሄደ ይገኛል ዋናው ጉባኤ ከመጀመሩ በፊት ዛሬ በተለያዩ የክልሉ የሐዋሳ ከተማና በተለያዩ ወረዳዎች ላይ ተሳታፊዎች በቡድን ተከፋፍለው ጉብኝት የተለያዩ ተቋማት ላይ ያደረጉ ይገኛል እንግዲህ በዋናነት ይሄም ያተኩረው ፍትሃዊና ጥራት ያለው ጤና ለሁሉም ጤና አገልግሎት ለሁሉም በሚል መሪ ቃል በመሆኑ በተለይ ትኩረት ያደረገው የመጀመሪያ ደረጃ ጤና አሃዶች ላይ ምን አይነት አገልግሎት እየተሰጠ ነው ከማህበረሰብ ጀምሮ እስከ መጀመሪያ ደረጃ ሆስፒታሎች የሚል ሰፊ የተለያዩ ወረዳዎችን ጨምሮ በሐዋሳ ከተማም ጉብኝት ያደረግን እንገኛለን እንግዲህ ይሄ ተሳታፊዎችን ቀደም እንደገለጽከው ከሁሉም ክልል ጤና ቢሮዎች ከጤና ሚኒስቴርና ተጠሪ ተቋማት ከሆስፒታሎችና አጋር ድርጅቶች የግል ዘርፍም እንዲሁም በሪሰርችና በትምህርትም ያሉ ዩኒቨርሲቲ ሆስፒታሎች ጋር የሚያካተት ነው ይሄ ጋራ እንግዲህ ምናይበት ሁሌም በአቶ ላይ ያሉትን ተግዳሮቶችና ውጤቶችን አይተን ለቀጣይ አመት ምናደርገውን ትኩረት በጋራ ለመወሰንም ከመሆኑ ጋር እንደዚሁም በዛ የሞደረገው ጉብኝት በአንዳነት እየተሰሩ ያሉ ጥሩ ተመክሮች ምን ይመስላሉ? ከነዚህ ለሌሎች ክልሎች ምን ይማራሉ ሚሉትንም ለመቀመር የማሻሻያ ነገሮችንም የማሻሻያ ስርዓቶችንም ለመዘርጋት እርስ በርስ ለመማማርም የሚጠቅም ነው። እንግዲህ በሐዋሳ ከተማ እንግዲህኛ ጉድን የጎበኘው ሐዋሳ ከተማ ሁለት ጤና ጣቢያዎችን አዳሬና ሚሊኒየም ጤና ጣቢያ እንደዚሁም አሁን እዚህ ምንገኝበት ሞቲቴ ፉራ የመጀመሪያ ደረጃ ሆስፒታልን እየጎብኝተናል በተጨማሪም በከተማ ጤና ኤክስቴንሽን ፕሮግራም አገልግሎት ያሰብንም አይተናል ትኩረት ያደረግንበት በተለይ ከመጀመሪያ ደረጃ አገልግሎት ጋር በተያያዘ አንዱ የጤና ኤክስቴንሽን ፕሮግራማችን ትልቁ የባክግራውንዳቸው ነርሶች የሆኑ የጤና ኤክስቴንሽን ባለሙያዎች ደግሞ ጤና መኮንኖች ነርሶች ሐኪሞችን ያካተተ ተጋላጭ የሆኑ በተለያየ መንገድ በኑሮ ደረጃቸውም ዝቅተኛቸው ለተለያየ በሽታዎችም የሚጋለጡ እንደዚሁም ተደራሽነታቸውም ዝቅ ያለ የሆኑ ቤተሰቦችን ነው ለይተው ቅድሚያ ሰጥተው ቤት ለቤት አገልግሎት የሚሰጡት ያን በማድረግ በ እና በሆስፒታሉ የሚያየነው ትልቅ ተመክሮ በርካታ ቤተሰቦችን ተደራሽ ማድረግለበት በተለይ ሚካኤል እናመሰግናለን የተወደዳችሁ ለተፈጠረው መጠነኛ የድምጽና ምስል መቆራረጥ ይቅርታን ጠይቃለን ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘውን አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ነው አበይት ነጥቦቹን በድጋሚ ላስታውሳችሁ
منگست به تکرار ترخشو یه تگرک کاوی و چیه سوای رداتا لمادرگ زگی جسم آدرگون گلدسن باگری تو زلاکی سلام لماسفن محبر سوای یه گیچ اتافتات سیتو چاچن ماتنا کرنده میگه با تگلدسن زیتن آنیاو علماک فیه پولیس درجیت انترپول گوبای بهند نیو دلهی یه تکاه دنو الافی نتاشون به مدت کمیاچ برای برون ناس گردد و به مدت فرونجلوچیه تترت رو آرات یه تا تهايلوش لای کسته مسارت باچو. تمالسنا لکری یارات مازن زینا گوده چاچن میگه تلالو به مراب شوازون به میگنیو های اول تورا داو چار سواد دروچن به کتاگتن به ماد دراجت ایفن ناسن دین چمرو به تلایو یه سبلاین توشلا یه تسر راو مولو یه گبرنا پاکیج و تیتا مسلم هونو یه زونو گبرنا صفت پیت هستا وکن که کل مولگا بالینا مسلاک هرارگی زون یه توتاتو مودیل آر سواد دروچن نا یه گبرنا بالمویوچ به مراب شوازون یه دندین ارجرس لفو ورداوچ یه سنده نایت اف کتاگت ماساوچن گوبنی توال زگاویشن آلی دادفو زرزرون ادرسونال که گل مولگا بالینا مراب هرارگیزون یه توتاتو مودیل ارسواد دروچن نا یه گبرنا بالمویاوچ به مراب شوازون دندین نا اجرس لفو ورداوچن صفافی یه سنده نایت اف کتاگت ماساوچن گوبنی توال یزونو مکتل استاداری آتو تکالین یمامو بسنده مرت یتساکاس را بمسراتو سنده ودوچی لملاک یتیازون هگراوی اکد اون لمادرگ بمرت امتو کزونو یمیگنیو یسنده مرت متن کفتنیا گبعات اندمی هونم تک سوال سنده کوچی لمازگبات سنناوت آینه برون وچی لماز کرده تشلوال همیندنو ارسواد رو یه تکم بتوان نگتا چا وزدو بالامو اویم مکرون مکر وزدو با ماساولای تکبار اوی مادرگونو یه زونو گبرنا صفت بیت هلافی آتو ترفه ارارسا و زونو کارات متو سلساشی هکتار بلای بتمولا یه گبرنا پاکیج با کتاگتم یه لما مهونون تک سوال اندم راب شوازون اتا کاله ودا سریز متو سراسوستشی سبات متو سرامیست هکتار نو یتا کدو وده سدیز ما تو از راستشی امیز ما اولین ما تو هم سالیت هکتار بازار مشافن تجلوال که تشافن اوست سه میز پرسنت اندکی لاتین تارگتی تیازو با کوتاهیت امرشا مسرات ودمو با سبیل مالی با سال بین کاملو یتاق کدم که زا قایا ودارند ما تو سال سامیستشی هکتار با کوتاهیت امرشا اندی سرانو یک کنن که کنن اوست ودارند ما تو سال سازیت انجیشی بالای በመቶ 1% የኩታገጠ ምርጫ በእኛ ዞን መከናወን ይችላል በጉብኝቱ የተሳተፉት ሞዴል አርሶ አደሮችና የግብርና ባለሙያዎች ከዞኑ ከጉብኝቱ ልምድ ማግኘታቸውን ተናግረዋል ራብሻውስ በጣም ደስ የሚል ስንዴና የጤፍ ክላስተር አይተናል ያው ከኛ የሚጠበቀው ይሄን ክላስተር ይዘን እኛ ገበሬ ጋር ወስደን መሬት ላይ ማውረድ ነው የሚጠበቀው ከኛ ይሄ ልምድ መለዋወጥ በጣም ስራው ውስጥ የሚያስገባና የሚያበረታታ ስለሆነ አረርግ ያለውን ወደ ሻዋ ሻዋ ያለውን ወደ አረርግ አምጥቶ ኢትዮጵያን መግበን አግራችን መለወጥ አለብን ማለት ነው አየ ሙጠን ነው ራፉ ደነ ይራ በጣም ነው ልምድ ይወሰድ ነው እንደ ምዕራብ ሀረርጌ ዞን በመስኖ ተጠቅመን ይህን ጥሩ ተሞክሮ ተግባራዊ እናደርጋለን
ዘገባው የምራብ ሸዋ ዞን የመንግስት ኮሙኒኬሽን ጽፈት ቤት ነው። በሌላ ዜና ለስንዴ ምርትና ምርታማነት ማደግ የግብርና ምርምር ማዕከላት በተለያዩ ክልሎች ውጤት ያስመዘገቡ ስለመሆኑ ተገልጿል። በዚሁ ጉዳይ ዙሪያ ተጨማሪ ምላሽና ማብራሪያ የሰጡን በአማራ ክልል ግብርና ምርምር ማዕከል ዋና ዳይሬክተር ዶክተር ጥላዬ ተክለወልድ በአማራ ክልል የስንዴ ምርታማነት እየተሻሻለ መምጣቱን ገልጸው የተሻሻሉ ዝርያዎችን በማባዛት የምርምር ተቋማት የራሳቸውን አስተዋጽኦ ስለማበረከታቸው ገልጸዋል። እነዚህ ቴክኖሎጂዎች በአጠቃላይ ለግብርና ምርታማነት ማደግ የራሳቸው አስተዋጽኦ አላቸው። በተለይ በስንዴ ላይ የተሻሻሉ ዝርያዎችን ምርታማነትን የሚያሳድጉ ዝርያዎችን በሽታ የሚቋቋሙ ዝርያዎችን እና የጥራት ደረጃዎችን የሚያሟሉ ዝርያዎችን ለምሳሌ የመኮሮኒ ስንዴ ጥራት ደረጃን የሚያሟሉ የዳቦ ስንዴም እንደዚሁ የጥራት ደረጃን የሚያሟሉ ዝርያዎችን የመልቀቅ እና በስፋት በአርሶ አደሮች ዘንድ እንዲተዋወቁ የማረግ የመነሻ ዘር የማባዛት እና የመሳሰሉት ሰፊ ስራዎች ተሰርተዋል። ከዚህ በተጨማሪ የበሽታ አንዱ የምርታማነትን ችግር ላይ የሚጥለው በሽታ ነው። በሽታና ተባዮች ናቸው። ይሄንን ከመቅረፍ አንጻር ምርምር ተቋሞቹ የየራሳቸው ድርሻ ነበራቸው። በርካታ ምክረ ሐሳቦች ወጥተዋል። በሽታን ለመቋቋም የሚያስችሉ ኬሚካሎችን ከመጠቀም አንጻር እንዲሁም ደግሞ ዝርያዎችን በሽታ የሚቋቋሙ ዝርያዎችን ከማውጣትና ከማስተዋወቅ አንጻር በጣም ሰፊ ስራ ተሰርቷል። እነዚህ አሁን ለተመዘገበው የምርታማነት እድገት የራሳቸው አስተዋጽኦ ነበራቸው። የምግብ ዋስትናን ለማረጋገጥ ለሚደረገው ጥረት ምርትና ምርታማነትን ማሳደግ ወሳኝነት እንዳለ የገለጹት ዶክተር ጥላዬ ለዚህም ቴክኖሎጂ መጠቀም እንደሚያስፈልግም እንዲሁ አብራርተዋል። ቦንጋ ዩኒቨርሲቲ በግብርናው ዘርፍ እየሰራ ባለው የልማት ፕሮጀክት ባለፈው ዓመት ከ26 ሚሊዮን ብር በላይ ገቢ ማሰባሰቡን አስታወቀ። ዩኒቨርሲቲው በልማት ዘርፉ እያከናወነ ባለው ተግባር የአካባቢውን ማህበረሰብም ተጠቃሚ በማድረግ ላይ ስለመሆኑ ነው የገለጸው። መለስ አምዴ ዝርዝሩን ይዟል። ባለፉት ዓመታት የተለያዩ ፕሮጀክቶች በመንደፍ ወደ ተግባር የገባው ቦንጋ ዩኒቨርሲቲ ከነዚህ የልማት ስራዎችም ውጤታማ እየሆነ ይገኛል። ከነዚህ ፕሮጀክቶች መካከል ደግሞ ዩኒቨርሲቲው የተሻሻሉ የቡና ዝርያዎችን በማባዛት የአካባቢውን ማህበረሰብ ጭምር ተጠቃሚ በማድረግ ላይ ይገኛል። ሁለት የችግኝ ጣቢያዎች አሉ። ወደ 250 የሚሆኑ ችግኞች ፈልተው እነዚህ በተቋም ደረጃም በተለያዩ ወረዳዎች ላይ በወሰድናቸው ቦታዎች ላይ ችግኞች ወስደን በመቶ ሺህ የሚቆጠር ችግኝ ተክለን አሁን የክትትል የእንክብካቤ ስራ እየተሰራ የሚገኝበት ሁኔታ ነው ያለው። ከዛ ውጪ ከ20 ሺህ በላይ ችግኞች ደግሞ እንደዚህ ሞዴል አርሶ አደሮች ተመርጠው ለነሱ የተሰራጨበትና አርሶ አደሩም እየተጠቀመም ሊሄድ የሚሉ ስራ ጅምሮችም አሉ። እነዛ በቀጣይ እየሰፉ ይሄዱ ነው። በ2014 የበጀት ዓመት ከ26 ሚሊዮን ብር በላይ የውስጥ ገቢ ሰብስበናል። ይሄ ትልቅ ስኬት ነው እንደ ጀማሪ ተቋም። ስለዚህ ውጤት መስጠት ጀምሯል እነዚህ ፕሮጀክቶቻችን። ለምሳሌ ቡና ብቻ እንግዲህ መትከል ከጀመር 2 ዓመት ነው። በ2014 የምርት ዘመን ከ600,000 በላይ ምርት ሽጠናል። በሌላ በኩል በአካባቢው በስፋት የሚለሙ አትክልትና ፍራፍሬዎችን እንዲሁም የእንሰት ተክልን በማስፋፋት ረገድም ቦንጋ ዩኒቨርሲቲ ትኩረት ካደረገባቸው ልማቶች መካከል ተጠቃሽ ናቸው። በቀጣይም በስፋት አርሶ አደሩም ይሰራበት የሚገባ ኤሪያ መሆኑ ታይቷል፣ እንደ ችግር ታይቷል። ለዚህ በዚህ ላይም እንደ መነሻ ግቢ ውስጥ መሰረት ይመጣል። የእንሰት ችግኞችን አምጥቶ የማራባት ስራ ግቢ ውስጥ ተጀምሯል። እውቀቱ ራሱ ችግኙም ተላልፎ አርሶ አደሩ የሚጠቀምበት አግባብ ለመፍጠር እሱ ላይም በስፋት እየሰራን ያለንበት አግባብ ነው ያለው። ከዚህ ውጪ የፍራፍሬ ዘርፍ እንዳያችሁት በተለያየ ከዚህ ስንጀምር አናናስ፣ ማንጎ፣ አቮካዶ፣ ሙዝ እንዳያችሁት በእነዚህ ላይ በስፋት እየሰራን ነው። ሌላው ቅመማ ቅመም ላይ እንደዚሁ ግቢ ውስጥ የተለያዩ የቅመማ ቅመም ዝርያዎችን አሰባስበን ኮንሰርቭ የማድረግ የመጠበቅ ስራዎችን ጀምረናል። ዩኒቨርሲቲው በአካባቢው የሚታወቁ ባህላዊ መድኃኒቶችን በቴክኖሎጂ ለመደገፍ ከአካባቢው ማህበረሰብና ከዓለም አቀፍ ተቋማት ጋር በቅንጅት እየሰራ ይገኛልም ተብሏል። ከ370 በላይ የባህላዊ መድኃኒት ተክሎች ግቢ ውስጥ ተተክሏል። እነዚህ መድኃኒቶች
እንግዲ ኮንዘርቭ ማረግ ብቻ በቂ አይደለም ስለዚህ ወደ ሳይንቲፊክ መቀየር አለብን የሚል ኢኒሼሽን ተፈጥሮ ባሁን ደረጃ ግቢያችን የኬሚስትሪ የፋርማሲ ትምህርት ክፍል መምህራን ሙከራ ስራዎችን እየሰሩ ከዛም ባሻገር ወደ ላቀ ደረጃ ለማሸጋገር አሁን ከለንደን ሜትሮፖሊታን ዩኒቨርሲቲ ጋር የሜሞራንደም ኦፍ አንደርስታንዲንግ ተፈራርመናል። ቦንጋ ዩኒቨርሲቲ በግብርናው ዘርፍ የጀመረውን የልማት ፕሮጀክቶች በቀጣዩ አመታት ይበልጥ ተደራሽ ለማድረግ ከባለድርሻ አካላት ጋር በቅንጅት እየሰራ መሆኑን ነው ያስታወቀው። የታደለ ነው። ዜናዎቻችን ይቀጥላሉ። ለአመታት በተለያዩ የሙያ ዘርፎች ተደራጅተው በመስሪያ ቦታ አቅርቦት ችግር ወደ ስራ መግባት መቸገራቸውን የባህር ዳር ከተማ ወጣቶች ተናገሩ። በከተማዋ ለረጅም ጊዜ ተይዘው የቆዩ ሼዶችን ለማሸጋገር ተግባራት ቢጀመሩም ለመስሪያ ቦታ ጠያቂዎች በተገቢው ወቅት ማቅረብ አለመቻሉ ለስራ ፍላጎታቸውና ኑሯቸው ላይ ችግር ስለመፍጠሩ ነው ወጣቶች የገለጹት። ራሄል ፍሬው ከመስሪያ ቦታ ፈላጊዎች ጋር ቆይታ አድርጋለች። ተካትለን እንመለስ። በማርኬቲንግ ማኔጅመንት የመጀመሪያ ዲግሪ አለኝ። ቢሆንም ግን ወደ ሳል ገባንም ገና እስካሁን ድረስ ሲቀጥል ደግሞ ምንድነው ተደራጅተን ከዚህ በፊት እንደው ምን 2-3 ጊዜ በተለያየ ኬዝ ተደራጅቻለሁኝ። የመጀመሪያው አረብ ሀገር ተመላሽ በሚል ተደራጅቼ ነበር። ሁለተኛ ደግሞ እንደ አካባቢ ማህበረሰብ እንደ ወጣቱ የስራ እድል ፈጠራ ተጠቃሚ ይሆናል ተብሎ ተደራጅቼ እስካሁን ስራ ቦታ አላገኘንም። ይሄን ደግሞ በተደጋጋሚ ጠይቀናል እስካሁን ግን መልስ አላገኘንም። ከዛሬ ድረስ ኮንቲነሮች መፍረሳቸው አሪፍ ነው። ነገር ግን እነዚህ ቢፈርሱም እስካሁን ደግሞ ያልተደራጅተን 10 እና 15 አመት ተቀምጠው ያልተሰጡ ማህበራት አሉ። እኛም ደግሞ እስካሁን ድረስ የሰጠን ነገር ተደራጅተን ግን የመገፈታተር ወይም ደግሞ በዚህ አመት እያለ የማራዘም ስራ ነው እየሰራ ያለው። በተለያየ ሙያዎች ላይ እኛ ልምድ አለን። በተለያየ የስራ ዘርፎች ላይ ኤክስፒሪየንስ ስላለን እኔ አሁን ምሳሌ በራሴ ጂኤምኤፍ ባለሙያ ነኝ። በዶሮ እርባታም እንደዚህ ሌብል ቷለኝ። በከብት ማድለብም ሌብል ቷለኝ። በእነዚህ አይነት ነገሮች ላይ ተሰማርተን ማህበረሰቡን መለወጥ የምንችልበት እድል ስለሚፈጠር በዚህ መስመር ከተማ አስተዳደራችን ትኩረት ሰጥቶ ቢሰራና እኛን ሙሉ ስራ ቢያስገባን ደስ ይለናል። ውድወርክ ተደራጅቼ ነበር። ነገር ግን ከ10ና ከ11 አመት ሆነኛል የመገፈታተር ቆይ በዚህ ነው ቆይ በወረፋ ያዙ ምናምን ነው የሚሉት። ነገር ግን አንዱ በአንዱ መገፈታተር አሁን ምሳሌ ለአንዱ በዛሬ አመት ወይ በ2014 አንዱ ተሹሞ ከሆነ በ2015 ደግሞ ተቀይሮ ታገኘዋለች። ስለዚህ ፋይሉን ወይም ደግሞ ኬዙን የያዘው ሰው ተቀይሮ ነው በአዲስ ነው የመገፈታተር ስራ። በከተማ አስተዳደር ጥያቄዎችን ጠይቅ ይሄናን ጥያቄ ሊመለስ የሚችል ክፍለ ከተማ ነው የሚባል። ክፍለ ከተማ ደግሞ የመሬት አቅርቦት ውስነት አለበት። መሬት ማቅረብ አይችልም። መሬት ማቅረብ የሚችለው ዞን ላይ ነው ማለት ከተማ አስተዳደር እሱ ነው መሬት ማቅረብ ያለበት። እሱ አቅርቦ አሉ የሚባሉ ጸጋዎችን ለይቶ ለክፍለ ከተማ ቢያስተዳድርና ክፍለ ከተማው ደግሞ ሳይት ፕላን አሰርቶ ወጣቶችን ወደ ስራ እንድንገባ ቢያመቻችልን ደስ ይለናል። ይህንን ጉዳይ በተመለከተ ለምን ስንል የባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ ኃላፊ አስማማው ብርሌን ጠይቀናቸው ተከታዩን ምላሽ ሰጥተውናል። እንግዲህ አጠቃላይ እንደ ባህር ዳር ከተማ አስተዳደር የስራ እድል በተለይ የስራ ፈላጊውን ችግር ለመፍታት ለስራ ፈላጊ የሚሆኑ አጠቃላይ የጸጋ ለየታ ስራ እየተሰራ ነው ያለው። እሱም ኦልሞስት እየተጠናቀቀ ነው። ስለዚህ ለስራ እድል ፈጠራ ይውላሉ የሚባሉ በኢንዱስትሪው ዘርፍ እና በተለይ በግሉ ዘርፍ በቀጥታ ድጋፍ እና በነባር ኢንተርፕራይዞችን በማጠናከር የሚፈጠር የስራ እድል ይኖራል። ግን ወጣቶቹ የስራ ፈጣሪ ስራ ፈላጊ ወደ ተለያዩ ከተማው በሚያመነጨው ኢኮኖሚ ውስጥ እየገቡ የራሳቸውን የቢዝነስ አማራጮችን የሚያሳድጉበት ምቹ ሁኔታ የመፍጠር ነው። ነገር ግን ከተማ አስተዳደሩ በዋናነት አቅሙ ጋር መሰረት አድርጎ የሚያዘጋጃቸው የመስሪያና መሸጫ ቦታዎች ይኖራሉ። ይሄን ደግሞ በፍታዊነት በተቻለ መጠን ለሁሉም ማድረስ አይቻለም። ነገር ግን ችግር ላለባቸው የቅድሚያ በመስፈርቱ መሰረት ባወራነው መስፈርቱ መሰረት የቅድሚያ የሚያገኙት ተመልምሎ የሚያገኙበት ሁኔታ ይፈጠራል። ወደ 46614 ስራ ፈላጊዎችን ስራ እናስይዛለን ብለን በአቀርነው እቅድ መሰረት ከፍተኛውን እንቅስቃሴና ንቅናቄ ጀምረናል። የመጀመሪያው እሱ ነው የሚሆነው። የመስሪያና መሸጫ ቦታም ላይ የተለያዩ ሸዶችን በተወሰነ ደረጃ ለመገንባት በከተማ አስተዳደር ከንቲባ ኮሚቴው
ውስን በጀት ካለው ውስ በጀትን በጀት ተመድቧል እና እነዚህ ነገሮችን በሚንችለው ልክ የምንሄድበት ይሆናል ማለት ነው። ስለዚህ በአጠቃላይ በከተማ አስተዳደሩ ውስጥ ያሉ ጸጋዎችና ደስፋ ፈላጊና ለስራ ፈጠራ ይሆናሉ ምንላቸውን ማንኛውን ማማራጮች ተጠቅመን ያቀርነውን እቅድ ውጤታማ ለማድረግ የምንሰራ ይሆናል ማለት ነው። ከኢትዮጵያ ቴሌቪዥን ዜና አራት ማዕዘን አሁንም እንደቀጠለ ነው። ከችሎት ወዳገኘነው ዘገባ ስንሻገር ኃላፊነታቸውን በመጠቀም ያጭበረበሩና አስገድዶ በመድፈር ወንጀሎች የተጠረጠሩ አራት የጸጥታ ኃይሎች ላይ ክስ ተመሰረተባቸው። ዘጋቢያችን ጥላሁን ካሳ ዝርዝሩን ይዟል። ስልጣን ያለግባብ መገልገል ከባድ ሙስና ወንጀል የተከሰሱት የጸጥታ ኃይሎች አራት ናቸው። ምክትል ኢንስፔክተር መንግስቱ ገብረ ሚካኤል በአዲስ አበባ ፖሊስ የቦሌ አየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊ፣ የዚሁ ጣቢያ ወንጀል ምርማሪው ዋና ሳጅን ቦሴ ለምለሙ፣ እንዲሁም በኮሚሽኑ የወንጀል መከላከል አባል ረዳት ሳጅን ተማም አቡራይል ካሳና የመከላከያ ሰራዊት መኮንኑ ሻለቃ ዮሐንስ አበበ ናቸው። ከነዚህ የጸጥታ አካላቱ ጋር በመመሳጠር በወንጀሉ ተሳትፏል የተባለው የአዲስ አበባ ከተማ ነዋሪው አደም ሰይድ መሐመድም ከተከሳሾቹ መካከል ነው። እንደ ፍትህ ሚኒስቴር አቃቤ ሕግ ክስ አረጋኝ ወራሽ ከአምስት ሚሊዮን ብር በላይ ግምት ያላቸው ሙዚቃ መሳሪያዎች ወደ አገር ቤት እንዲገቡለት ለሁለት ሰዎች ውክልና ይሰጣል። አረጋኝ በተለያዩ ጊዜያት ውክልና የሰጣቸው አካላት ደግሞ ለጊዜው ስሟ እንዳይጠቀስ የተፈለገው የግል ተበዳይና አደም ሰይድ መሐመድ ናቸው። አደም ሰይድ የግል ተበዳዩ እቃዎችን ለማጓጓዝ ወጪ ካደረገችው ከ3.2 ሚሊዮን ብር በላይ ውስጥ 1 ሚሊዮን ብቻ ከፍየሽ አስረክብኝ በማለት በሁለቱ መካከል አለመግባባት ተፈጥሯል የሚለው የአቃቢ ክስ አደም በህጋዊ መንገድ ጉዳዩን ማስጨረስ ሲችል በክስ መዝገቡ የተካተቱ የጸጥታ ኃይሎች ጋር በመመሳጠር ያልተገባ ጥቅም ለማግኘት ስለመፈለጉም ክሱ ያትታል። ውክልና ሰጪው አረጋኝ ወራሽ ውጭ አገር ሆኖ እነዚህ ሁለቱ ውክልና የተቀበሉ ወገኖች መካከል የተፈጠረው አለመግባባት ቀሩ አደም ሰይድ ህጋዊ መስመር ወደ ጎን በመተው በግንቦት 2014 ዓ.ም በክስ መዝገቡ የተካተተው አደም ሰይድ ከጸጥታ አካላቱ ጋር በመመሳጠር የግል ተበዳይ ላይ አካላዊ ጉዳት በማስደረስ በቦሌ ክፍለ ከተማና በአየር መንገዱ ፖሊስ ጣቢያዎች እያዘዋወሩ በማሰር እንግልት ስለማድረሳቸውም በክስ መዝገቡ ሰፍሯል። ሶስቱ የጸጥታ ኃይሎች የአየር መንገዱ ፖሊስ ጣቢያ የሴት እስረኛ ማቆያ እንዲልሉ እያወቁ የሚፈልጉትን ዓላማ ለማሳካት መብራትና በር ብሎም መኝታ ከሌለው ስፍራ እንድትሆን ስለማድረጋቸውም ተጠቅሷል በክስ መዝገቡ። በዚሁ የክስ መዝገብ የአዲስ አበባ ፖሊስ የወንጀል መከላከል አባል ረዳት ሳጅን ተማም አባቡራይ የግል ተበዳዩን በነበረችበት ደህንነቱ ባልተጠበቀ እስር ቤት ውስጥ ደጋግሞ እንደደፈራትም ተዘርዝሯል። የጸጥታ ኃይሉ የደንብ ልብሳቸውን በመልበስ ከውጭ አገር የገቡ የሙዚቃ መሳሪያዎችን በአደራ አስቀምጧል የተባለውን ቢንያም ጳውሎስ ንብረቱ እርሱ ጋር እንደሆነና ክፍያ ካልተፈጸመ እንደማይሰጣቸው ሲነግራቸው ባለፈው ዓመት ሐምሌ መጨረሻ መኖሪያ ቤቱ ድረስ በመሄድ ጥይት ተኩሰው በመደብደብ በመኪና ጭነው አይኑን በጨርቅ በመሸፈን ወደ ጎልፍ ክለብ በመውሰድ ጨለማ ክፍል ውስጥ ለ15 ቀናት አስረው የሚፈልጉትን ንብረት ከወሰዱ በኋላ እንደለቀቁት በክስ መዝገቡ ሰፍሯል። በዚህም የፍትህ ሚኒስቴር አቃቢ ሕግ አምስተኛውን ተከሳሽ ረዳት ሳጅን ተማም ባስገድዶ መድፈር እንዲሁም ሌሎችን ደግሞ ስልጣን ያላግባብ መገልገል ከባድ የሙስና ወንጀል ከሷቸዋል። አቃቢ ሕግ ያቀረበለትን ክስ የተመለከተው የፌዴራሉ ከፍተኛ ፍርድ ቤት አራተኛ የሙስና ወንጀል ችሎት የተከሳሾችን መቃወሚያ ለመቀበልና ያልተያዙ በቁጥጥር ስር እንዲውሉ ትእዛዝ በመስጠት ውጤቱን ለመጠባበቅ ለነገ ሐሙስ ጥቅምት 10 2015 ዓ.ም ተለዋጭ ቀጠሮ ይዟል። ከውጭ የምራራናቸው ዘገባዎች